ሰላም እንዴት ናችሁ? እኔ ነኝ ከኢንስፓየር አበሻ። እንኳን ወደ ኢንስፓየር አበሻ በሰላም መጣችሁ። በዛሬው ዕለት ላውራችሁ የፈለኩት ነገር አንድ ወንድሜ የጠየቀኝ ጥያቄ ነው። በስልክ ነበር ያወራ ነው። ጥያቄው ምንድን ነው መሰላችሁ? ሰው ሰብሰብ ሲል አለ፣ ልክ ሰው ሰብሰብ ብሎ ሲቀመጥ እጨናነቃለሁ በጣም በተለይ ከጓደኞች ጋር እና ምግብ ልንበላ ስን ከዛ በፊት ምንም ችግር የለብኝም አለ፣ ላይክ ለመጫወት ለማውራት፣ ግን ምግብ ብቻ ሲቀርብ ሰውነት ይቀየራል እና ላበላ በሆናለው በጣም ግራ ይገባኛል። ጭንቅንቅ ነው የምለው። ከአንድ ሰው ጋር ቁጭ ብዬ ሌላ በሰላም ያለሁትን ሁለት ሶስት ሰው ልክ መምጣት ሲጀምር እና ምግቡ ሲመጣ እኔም ላበላ ይሆናለሁ አለ። ግን ምግቡ ሲመጣ ነው ላበላ ብሆነ እና ምንድነው ችግሩ? እስኪ ችግሩን አስረዳኝ አልኩት። በምን ምክንያት ነው የሚሆነው ስለው እኔ አላቀውም ራሱ ምክንያቱን፣ በቃ አላቀውም ምክንያቱን እና በቃ እንደዚህ ይሆናለሁ ግን በዛ ሰዓት ነው የምሆነው አለኝ። አስብበት አልኩት። አስብ፣ ወደኋላ ሂድና በደንብ አስብ፣ ወደኋላ ሂድና ተመልከት፣ ንገረኝ። ምክንያት አለው ይሄ ነገር የጀመረበት የሆነ ጊዜና ምክንያት አለው ንገረኝ፣ ምክንያቱም ካልነገርከኝ ልረዳ አልችልም። እስኪ ወደኋላ ሂድና አስብ አልኩት። ከዛ ትዝ የሚለኝ ነገር አለ፣ ልጅ እያለሁኝ የሆነ ሰውዬ ልክ ምግብ ሲበላ በጣም ያለበው ነበር። በጣም በቃ ኤክሰሲቭሊ ያለበው ነበር እና ሲያለበው እና በቃ ላቡን እየጠረገ ነበር የሚበላው እና ያኔ እንስቅበት እና ሾፍበት ነበር ሰውየውም እኔ ልጅ ነበርኩኝ አለ እና ከዛ የሆነ ጊዜ ላይ ወይኔ ሳድግ ብቻ እንደሱ እንዳልሆን እያልኩ ውስጤ ያስብ ነበር አለኝ። ስለዛ አሁን ልክ ምግቡ ሲቀርብ ሰውየው ትዝ ይለኛል በቃ እንደዛ እንዳልሆን ብዬ ስለምል እንትን ላበላ መሆን ጀምራለሁ። በቃ ኦልሞስት እንደ ሰውየው ነው እየሆንኩ ያለሁት እኔም ራሴ በዚህ እድሜ አለኝ ማለት ነው። እና ምን ይሻለኛ ምን ትረጅኛለሽ? እንደውም ሲጀምር ይገርማቸዋል አይናፋር ነኝ ብሎ ነው የጀመረው። አይናፋር ነኝ አይናፋርነቴ እንዴት ልላቀቅ ብሎ ነው የጀመረኝ። ከዛ የጀመረው ማለት እና እስኪ ያስረዳ ስለው ነው ይህንን ምሳሌ የምግቡን የሰጠኝ ማለት ነው። እና ምንድን ነው መሰላችሁ ምን አልኩት? መፍትሄው በጣም ቀላል ነው አልኩት። ለምን ችግሩን ስላወቅከው በጣም በቀላሉ ችግሩ የጋ እንዳለ ቶሎ ስለነገርከኝ መፍትሄውም ቀላል ነው። መፍትሄው እነግርሃለሁ፣ ግን ፕራክቲስ ማድረግ አለብህ። የምለው ነገር በትክክል ካረክ ትወጣዋለህ አልኩት። እና ምንድን ነው መሰላችሁ አሁን እናንተ እንድታስቡ የምፈልገው ነገር እናንተ ተመሳሳይ ችግር ላይኖርባችሁ ይችላል አይደለ? ግን ሌላ አይነት ችግር ሊኖርባችሁ ይችላል። ሀሳቡን ስሙትና መፍትሄው ተመሳሳይ ነው፣ ለሌላም ነገር ይጠቅማቸዋል ብዬ ስላሰብኩ ወደ እናንተ ያመጣሁት። ስለዚህ ይህን ወንድሜን ያልኩት ነገር ምንድን ነው? መጀመሪያ ነገር አልኩት ሰዎቹ ጓደኞች በሌሉበት ሰዓት ብቻህን ቤት ውስጥ ፕራክቲስ አድርግ። ለምሳሌ ጠረጴዛና ስድስት ምናምን ወንበሮች ባሉበት ቦታ የሆኑ ሰዎች ተቀምጠው ጓደኞች ማለት ነው ስማቸውን እየጠራ እንዴት ነህ ደህና ናችሁ ምናምን እያልካቸው ልክ ምግብ ሲመጣ በህሊና ክሳል አልኩት፣ ወይም ምግቡን አቅርብ ወይም ደግሞ ምግቡ ሲመጣ በህሊና ክሳል እና ወዲያውኑ ወደዛ ላብ ወደሚያልብክ መንፈስ ጭንቀት ሂድ አልኩት። ራስህ አውቀህ አልኩት በህሊና ምክንያቱም ይሄ ነገር ሰብኮንሽስ ማይንድ ውስጥ ወይም ደግሞ ድብቁ ህሊና የምንለው ማለት ነው ድብቁ ህሊና ውስጥ ተቀምጧል ያለው እና ልክ ምግቡ ሲቀርብ ድብቁ ህሊና ትሪገርድ እየተደረገ ነው በሆነ ነገር ማለት ልክ ያን ነገር ስታስታውሰው ድብቁ ህሊና ያው ስለ ድብቁ ህሊና ብዙ ጊዜ ያወርተናል ድብቁ ህሊናችን ክቡና ደግን አያውቅም ለእኛ የሚጠቅመንን ነገር እና የማይጠቅመን ነገር አይለይም። ስለዚህ ኤኒቲንግ ያሰብነውን ነገር እንደ ሜሞሪ ያስቀመጥነውን ነገር ፊታችን ላይ ያመጣዋል እና እሱ እንደ ሜሞሪ ያን ነገር ስላስቀመጠው ልጅ ሆኖ ይፈራው ስለነበረ ያ ነገር ነው የመጣበት። ሌላ ያስረዳሁት ነገር ምንድን ነው? በእኛ በአበሾች አነጋገር የጠሉት ይደርሳል የፈሩት ይወርሳል ይባላል አይደለ? የጠሉት ይደርሳል የፈሩት ይወርሳል የሚባል አነጋገር አለ። እንግዲህ የቀድሞ እናቶቻችን እና አባቶቻችን ይህን ነገር ወይም አነጋገር ሲያመጡ ምክንያት ነበራቸው። ለምን? አይተው ተገንዝበው ይሄ ነገር እንደሚመጣ ሰው ላይ እንደሚደርስ ስለሚያውቁ ነው እና አባባሉ ትክክል ነው ለማለት ፈልጌ ነው። እና ይሄ ልጅ የሚጠላው ነገር ነው እየደረሰበት ያለው ማለት ነው። እና ህሊናችን ውስጥ ደግሞ ተቀምጧል ፕሮግራም ዶ ነው። ስለዚህ ማጥፊያው መንገዱ ከህሊናችን ጋር ነው ጨዋታ ማለት ነው፣ ከድብቁ ህሊና ጋር። ስለዚህ ባልኩት መሰረት ቅድም ልጆቹ ባይኖሩም ጓደኞች ልክ እንዳሉ አድርገህ ምግብ እንደቀረበ አድርገህ እዛ ነገር ውስጥ ግባ። እዛ ስትገባ ድብቁ ህሊና ውስጥ እየጠራኸው ነው ያለኸው ያንን ሜሞሪ፣ ጥሩ ያልሆነ አንተ ማትፈልገው ግን እየጠራኸው ነው ያለኸው። ትጠራዋለህ። ልክ ጠርተኸው ልክ መምጣት ሲጀምር አልኩት፣ ቀድመህ አስብበት እንደ መፍትሄ
ልክ ድብቁ ህሊና ላይ በንቃተ ህሊና ካማካኝነት የሆነ ነገር አስባልኩት፣ የሆነ ነገር የሚያስቅ ነገር፣ ደስ የሚል ነገር፣ ለምሳሌ መዝናናት ሊሆን ይችላል አልኩት። የሰጠሁት ምሳሌ እንዲያውም ሶስት ዝሆኖች፣ ጩጬ ዝሆኖች ሲደንሱ ሰማያዊ ወይ ፒንክ ምንድነው ጌጣጌጥ ነገር አንገታቸው ላይ አድርገው ዝሆኖቹ ሲደንሱ ስለ መሳቅ ጀመረ። ይህ እንዴት መሳቅ እንደጀመርክ አልኩት። እና አንተ ደስ ያለን አስባልኩት፣ ግን የምታስበው ነገር በቃ ይሄ ሬጉላር የሆነ ነገር ሳይሆን ወጣ ያለ ነገር መሆን አለበት አልኩት። እና ሶስት ዝሆኖቹ ያንን ሰማያዊ ወይም ፒንክ ሮዝ አበባ ምናምን እላቸው ላይ ጠምጥሞ አድርገው ሲደንሱ በህሊና ካስባቸው አልኩት። አንተ ብቻ ነው ያን የምታውቀው እንደምታስብ እና ምን ይሰማል አሁን ስለ ያስቃል አለ። ስለዚህ አሁን በዛ ሰዓት አንተ የምትፈልገው ያን የተለመደ ፓተርን የተለመደ ልምድ ማቆም መቻል ነው ያለብህ በዛ ሰዓት። እና እነሱ በሌሉበት ሰዓት ፕራክቲስ አድርግ አልኩት። ምግቡን አቅርብ፣ ልጆቹን ሰላም በላቸው ምናምን። ልክ ምግቡ ሊመጣ ሲል ላበላብ እንትን አድርጎ ልክ ሲከትክ ለአእምሮክ ለድብቁ ህሊናክ ምልክት ስጠው አልኩት። እነኛን ሶስት የሚደንሱ ዝሆኖች እንዲያመጣልህ ምልክት ስጠው አልኩት። ምልክቱ ምናልባት እንዲያርጉ አፍንጫህን መንካት ሊሆን ይችላል፣ ትከሻን ሁለት ጊዜ ነካ ማድረግ ሊሆን ይችላል፣ ወይም ደግሞ እንደዚህ ማለት ሊሆን ይችላል። አንተ ወስን አልኩት። ምን ምልክቱንም አንተ ወስን፣ የሚመችን ምልክት አድርግ። ሰው ማያውቀው አይነት ነገር ማለት ነው። በዛ በግርግር ውስጥ እንደዚህ ቢነካ ሰው ልብ ላይ ይችላል ቢለውም ሁ ኬርስ ራይት ላይክ ቢግ ዲል ነካው እንዲ አፍንጫዬን ብሎ እንትን መቀለድም ይችላል። ግን ትከሻዋን መንካት ይችላል። እሱ መወሰን ይችላል፣ ወይም እጁን እንዲህ ማለት ይችላል ሁለት ጊዜ፣ ወይም እንዲህ ማሻሸትም ሊሆን የሆነ ብቻ ትሪገር መኖር አለበት። ልክ ድብቁ ህሊናው ኦኬ አሁን ታይም ነው ዝሆኖቹን ለማምጣት ብሎ ሶስቱን የሚደንሱትን ዝሆኖች ፊቱ ላይ እንዲያመጣለት ማለት ነው። እና ሰው ምንድን ነው ሌላ ማድረግ ያለበት ነገር ፕራክቲስ ነው። በቃ ፕራክቲስ አድርጋልኩት በየቀኑ ብትችል፣ በየቀኑ ብትፈልግ፣ በሳምንት ሁለት ሶስት ቀን ደጋግመ ፕራክቲስ አድርግ፣ ይሄ ነገር ናቹራል እስኪሆን ድረስ ለአንተ ማለት ነው። ልክ ብለህ ስታጨበጭብ ዝሆኖቹ መጥተው እንደሚደንሱ ጊዜ ያኔ መሳቅ ትጀምራለህ አልኩት። አሁን በህሊናቸው ፒክቸር አልኩት። ይህ ሰውዬ ከጓደኞች ጋር ተገናኝቶ ሰላም ምናምን ተባብሎ ቁጭ ብለው እያወሩ እያለ ልክ ምግብ ሲመጣ ላቡ መምጣት ይጀምራል አይደለም። በቃ ይሄ አውቶማቲክ ነው ለሱ እየተካሄደ ያለው እሱ እንደዛ ነው። በአሁኑ ሰዓት ልክ ላቡ ልክ መምጣት ሲጀምር የትሪገር አድርግ ያልኩትን ነገር በምልክቱ መሰረት ይላል ወይም ደግሞ ይላል የሆነ ምልክት ልክ ሲያደርግ ዝሆኖቹ ይመጣሉ። እያላበው ሊሆን ይችላል መጀመሪያ ጊዜ የሚያደርገው ልክ ዝሆኖቹ መጥተው ፊቱ ላይ መደነስ ሲጀምሩ ይስቃል። በቃ በጣም ይስቃል ማለት ያስቀዋል አይደለ የዝሆኖቹ ዳንስ። ስለዚህ ልክ ሲያስቀው ምንም ያስቃ አንተ ምን ተገኝ እንጃ ዝም ብዬ ሳኩኝ ምናምን ይላል። ሙዱን እንዴት እንደሚቀይር አስባችሁታል? የምን ላብ ትዝም አይለውም ያኛው ነገር ማለት ነው። ከዛ መብላት ምናምን ይጀምራል። መሀል ላይ ተመልሶ ያ ሜሞሪ ሊመጣ ይችላል። ምክንያቱም ድብቁ ህሊናችን ውስጥ የተቀመጠ ለብዙ አመታት የተቀመጠ ነገር እንዲህ በቀላል አይወጣም አይደለም። ለዛ ነው ፕራክቲስ የሚያስፈልገው። ልክ ድጋሚ በምግቡ መሀል ልክ ሲመጣበት ኤጌን ያደርጋል ማለት ነው። ወይም የሆነ ምልክት እሱ አንተ ውስን ብያዋለ እሱ ችግር የለውም ኤኒቲ ማድረግ ይችላል። እና ልክ ያ ምልክት ስታደርግ እንደገና ዝሆኖች ተመልሰ ይመጣል። አሁን ተመልሰ ትስቃለ። ከዛ መብላት ትጀምራለ። ምን ይሆናል መሰላችሁ? በዛ ሰዓት ፍርሃቱ ወይም አንግዛይቲው ሳይሆን ልጁን የሚቆጣጠረው ልጁ ራሱ የራሱን ስሜት መቆጣጠር ጀመረ ማለት ነው። ስሜቱን መምራት ጀመረ። ስሜቱን ወደሚፈልገው መንገድ መሄድ ማስኬድ ጀመረ ማለት ነው። እርግጥ ነው በጣም ሲሪየስ የሜዲካል ኬዝ ቢሆን ዳክተር ጋር ሄድ ነው የምለው። እኔ እንዳልኩት ዳክተር አይደለሁም፣ ማከም አልችልም። ግን እንደዚህ አነስ ያሉ ነገሮችን ግን ራሳችን መስራት የምንችላቸው ማስተካከል የምንችላቸውን በብላትና በሲስተም ማስተካከል እንድንችል ነው የነገርኩት። እና በጣም ኤክሳይትድ ሆኖ ነው የተለያየ ነው እና አፕዴት አድርገኝ ብያዋለ ያለውን ሁኔታ ግን ኤክሳይትድ ሆኖ ነው በቃ ልክ ያልሽኝ መንገድ ከተላለ ብሏል። እና ዋናው ነገር ለእናንተ መንገድ የምፈልገው ምንድን ነው መሰላችሁ? ማንኛውም እንዲህ ተመሳሳይ ነገሮች ካሉብን ማለት ነው ለመውጣት አይምሯችንና ህሊናችን ወደምንፈልገው መንገድ እንትን ማስተማር ነው መምራት ነው ያለብን፣ ስሜታችንን መምራት ነው። እና ዘዴና ብልሃት ግን ያስፈልገዋል። አሁን ይሄ ብልሃት ምንድን ነው? ዝሆኖቹን መጥራት ነው በዛ ሰዓት ማለት ነው። ዝሆን ላይሆን ይችላል እሱ የሚጠቀመው፣ ቢች መሄድ ሊሆን ይችላል፣ ወጥቶ መዝናናት ሊሆን ይችላል፣ ወይ ኤክሰርሳይዝ ሲያደርግ ራሱን ፒክቸር ማድረግ ሊሆን ይችላል። የፈለገውን ነገር ፊቱ ላይ ማምጣት ይችላል፣ ወይም የሚወደውን ሰው ፊቱ ላይ ማምጣት ሊሆን ይችላል። እሱ መወሰን ይችላል። ግን ዋናው ምንድን ነው? በዛ ሰዓት ማስቆም መቻል አለብን። አይምሯችን እዛ ነገር ውስጥ ሲገባ መንገድ ፈልገን አስቁመን ማስቀየስ መቻል አለብን። እንደዛ ነው ስሜታችንን መምራት የምንችለው ራሳችንን መግዛት የምንችለው ማለት ነው። ይህን ይመስላል እንግዲህ
የሆነ ነገር ተምራችሁበት ብዬ ተስፋ አደርጋለሁ። እንደተለመደው ይህን ቪዲዮ ከወደዳችሁት ለሌላ ሰው ሼር ብታደርጉ ደስ ይለኛል። ለሰጣችሁን ጊዜ እጅግ በጣም አመሰግናለሁ። መልካም ቀን። ባይ።